አንድ ሴት አያለው በመንፈሴ ከዚህ አገር አይደለም ከሌላ አገር በስደት ነው ወደዚህ ከተማ የመጣችው ቤተሰቦችሽ የሙስሊም እምነት ተከታዮች ናቸው እግዚአብሔር ምን አለ በተናገርከኝ እያልሽ ነው ያለሽው ልጅ የለሽም የሚያምሽ ህመም አለ የባለቤትሽ ስም እንዳለ ይባላል ካለሽበት ቦታ የሮች ነይ የባለቤትሽ ስም እንዳለ ይባላል ጃታ ኮራ ባሻ ካራ ተነሺ ከሌላ ሀገር ነው መጣሽው መላ ሀገር ነኝ ከመላ ሀገር መጥቻለሁ ልጅ የለሽም ያለኝ ኪንታሮት ያምሻል አሁን ከዚህ ቀን ጀምሮ እግዚአብሔር ይፈውስሻል አራት ልጆች ይሰጥሻል ጉዳኒ ቮካፓራዶሳ ታላብራያ አንድ ሰው ጮሆ እሳት ይበልጽ ይልሽ እግዚአብሔር አምላክ ቤተሰቦችሽም በሙሉ ያስወርስሻል አንቺ ይልሽ ያየሽው ህልም አለ እግዚአብሔር ህልም አሳይቶሻል አው ብቻ አይደለም ያየሽውን ህልም እኔ አሁን እነግርሻለሁ ሐዋርያው እስራኤል ከጉባኤ መካከል አንቺን ይዞ አመጣና የለበሽው ልብስ ትክክል አይደለም ብሎ ልብስሽን አውልቆ ነጭ ልብስ አለበሰሽ እንደነሽ ጸጋው ያገኝሽ ትላንትና የነበረው አሮጌ ወት ሁሉ ይነሳና አንድስ ግብር ያገኝሻል ወይ አመን ወይ እዚህ እንዴ ከዛሬ ጀምሮ በስቲ ከዛሬ ጀምሮ የትላንትናው ልብስ አወለኩኝ አዲስ ልብስ ይሰጠኛል እኔ ልክ የዛሬ አመት ልጅ ተሸክሜ ያውልሽ አገር የሚያሳርፍ ከተማ የሚያሳርፍ መልካም ልጆችን አራት ልጆች ትወልጃለሽ አሜን በኢየሱስ ከዚህ ጀምሮ ሆነልሽ አሜን ሆነልሻል